በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ በሀገር ውስጥና በውጭ ሀገር ያላችሁ አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ ምእመናንና ወምእመናት እስከ ሞት ድረስ በወደደንና ባፈቀረን በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን ቆያችሁ? አሜን። ሉላባሪ እግዚአብሔር አምላካችን እግዚአብሔር አባታችን ስሙ የተመሰገነ ይሁን። እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን የእግዚአብሔር እናት የመስቀል ስር ስጦታችን ድንግል ማርያም ወላዲት አምላክ ስሟ የተመሰገነ ይሁን። ቅዱሳን መላእክት፣ ጻድቃን ሰማዕታት፣ ቅዱሳን ሐዋርያት እግዚአብሔር በሰጣቸው ጸጋና ክብር መጠን የተመሰገኑ ይሁኑ። የእግዚአብሔር ሰላም ከሁላችሁ ጋር ይሁን። እንደምን ሰነበታችሁ? ሁላችሁም የእግዚአብሔር ልጆች፣ የወንጌል ተማሪዎቻችን እንደ እግዚአብሔር መልካምና ቅዱስ ፈቃድ ዛሬ የምንመለከተው የምናየው ጥላ ወጊ እንደተላከብን እንዴት እናውቃለን? ጥላ ወጊ መፍትሄው ምንድን ነው የሚለውን ዛሬ እንደ እግዚአብሔር መልካምና ቅዱስ ፈቃድ አብረን እናያለን። ይህ ትምህርት የተዘጋጀው በተለይም ደግሞ በዚህ በውጊያው በመናፍስት ውጊያ ውስጥ ያላችሁ የእግዚአብሔርን ምሕረት፣ ቸርነት፣ ይቅርታና በረከት ለማግኘት በክርስትና ሕይወት በተግባር በጸሎት በጾም በስግደት ሰይጣንን ዘወትር በመቀጥቀጥና ከዲያብሎስ ጋር በመዋጋት ውስጥ ላላችሁ እጅግ በጣም የሚጠቅማችሁ እንዲሁም ደግሞ ስለ መናፍስት ለማወቅ መናፍስትን ለመቃወም መናፍስትን በእግዚአብሔር ኃይልና ስልጣን ለማሸነፍ የምትፈልጉ መንገዱን ለጀመራችሁ እንዲሁም ደግሞ መንገዱን ላልጀመራችሁ መንገዱ ለጠፋባችሁ በመናፍስት ስርዓት ውስጥ ለምትሰቃዩ የእግዚአብሔር መንገድ ዘወትር የምትፈልጉ መንገዱ ለተዘጋጋባችሁ ቀኑ ለጨለመባችሁ እጅግ በጣም ለሁላችሁም ጠቃሚ የሆነ ትምህርት ነው። ዛሬ የምንመለከተው ስለ ጥላ ወጊ ስለሚባለው ክፉ የሞት መንፈስ ነው። ይሄ የጥላ ወጊ መንፈስ ብዙዎች ሕይወታቸውን ያጡበት፣ ብዙዎች ለመኖር እየፈለጉ ለመኖር እየጓጉ ብዙ የሕይወት እቅዶችን ይዘው ነገር ግን በአጭር ያስቀራቸው የክፋት መንፈስን ዛሬ እንመለከታለን። ስለዚህ በደንብ በጥሞና እንድትከታተሉ በእግዚአብሔር ስም አሳስባችኋለሁ። መከታተላችሁ ለሕይወታችሁ እጅግ በጣም ጠቃሚ ነው። የምትጠቀሙበት ነው እንጂ የምትጎዱበት አይደለም። ትጠቀሙበታላችሁ፣ ትነቁበታላችሁ፣ ትዋጉበታላችሁ፣ ታሸንፋላችሁ፣ በሕይወት ትኖሩበታላችሁ። ስለዚህ በሕይወት ለመኖር የሚፈልግ ሁሉም ይህንን ትምህርት እንዲያዳምጥ በእግዚአብሔር ስም አሳስባለሁ። እግዚአብሔር መንፈስ ቅዱስ በመካከላችን ተገኝቶ ያስተምረን ይመክረን ዘንድ ምስጢሩን ይገልጥልን ዘንድ መልካምና ቅዱስ ፈቃዱ ይሁንልን። ጥላ ወጊ እንደተላከብን እንዴት እናውቃለን? ለጥላ ወጊ መፍትሄው ምንድን ነው? ዛሬ በደንብ የምንመለከተው ነው። ምክንያቱም የብዙዎቻችን ችግር ስለሆነ የትውልዱ በጣም ከባድ የሆነ ፈተና ስለሆነ ይህንን ዛሬ መመልከት ይገባናል ብዬ ነው ዛሬ እንደ እግዚአብሔር መልካምና ቅዱስ ፈቃድ በሰፊው ይዤላችሁ የመጣሁት። ጥላ ወጊ ማለት ምን ማለት ነው ስንል፣ ጥላ ወጊ ማለት ጥላን የሚወጋ ማለት ነው። ጥላ ወጊ እንዲሞት በሚፈለገው ሰው ፎቶውን ወይንም የእርሱን አይነት ቅርጽ የያዘ አሻንጉሊት በመያዝ ፎቶውን ወይንም ያንን አሻንጉሊት የሰውየውን ስም በመጥራት በመርፌ ወይንም በጃርት እሾክ
بموجات بقطعه سويو كطلعو باشاغر ماغتنو بفوتو ب بسوم بميمسل عشانغوليت بجارت شو وينم بمرفي بموجات ግደለው ይሄንን ሰው አጥፋው በሚል የሚልኩት የሚደግሙት የድግምት አይነት ነው ድግምቱ ሲላክ አንዳንድ ጊዜ ቤት ውስጥ የሰው የግለሰው ቤት በመሄድ አይጥን በመገነስ የሞተች አይጥን በመገነስ ቀጥ አድርገው በመገነስ እዛ ሰውዬ ቤት ላይ በመጣል የተለያዩ ደም በመርጨት እንደዚህ አይነት የመሳሰሉ እጅግ በጣም አስቀያሚ የሆኑ ድግምቶችን በመድገም ጥላውጊው ይላካል ጥላውጊው ይላካል በዋናነት እኛ የምናየው በምን በምን ብቻ ይደግሙታል ሳይሆን ምልክቱ ምንድነው ጥላውጊ ሲደገምብን ጥላውጊ መተት ሲላክብን የሞት መንፈስ ላያችን ሲያንጃብብ ውስጣችን ሲገባ በምን እናውቀዋለን ምልክቱ ምንድነው የሚለው የመጀመሪያ የምንመለከተው ነገር ነው ጥላውጊ እንደተላከብን ምልክቶች በዋናነት አራት አይነት ምልክቶች እናያለን አራት አይነት ምልክቶች ጥላውጊ እንደተላከብን የሚያሳዩን ምልክቶች ናቸው አንደኛው ጥላውጊ እንደተላከብን የምናውቀበት ምልክቱ የመጀመሪያው አንደኛው በተደጋጋሚ መጥፎ ህልም ማየት ነው በተደጋጋሚ መጥፎ ህልም ማየት ከሞት ጋር በተያያዘ ህልም ማየት ገደል ስንገባ አውሬ ሲበላን በጥይት ስንገደል እንደዚህ አይነት የመሳሰሉ ህልሞችን በተደጋጋሚ በቅዠት መሰል ስናይ ጥላውጊ መንፈስ እንደተላከብን ምልክቱ ነው እንደምናውቀው ጥላውጊ እንድንሞት ነው ቀጥታ ግደለው ስለሚባል መንፈሱ እንድንሞት ነው የሚሰራው እንድንሞት ይሰራል ሲሰራ ግን መጀመሪያ ምልክቶችን ያሳየ ነው የሚሰራው ምልክቶችንም ሳያሳይ በጸጥታም ይሰራ ይችላል ነገር ግን ብዙ ጊዜ ቀድመን ምናያቸው ነገሮች አሉ መንፈሱ በቀጥታ በአንድ ቀን ብቻ ሊገለን አይችልም ምልክቶችን እናያለን እግዚአብሔርም ምልክቶችን ይሰጠናል እንደነገርኳችሁ የመጀመሪያው መጥፎ ህልምን እናያለን ሁለተኛው ጥላውጊ መተት እንደተላከብን ምልክቱ ከፍተኛ የሆነ ጭንቀት ይዘናል የማናውቀው ምክንያት የሌለው ከፍተኛ የሆነ ጭንቀት ይዘናል ለምን እንደምንጨነቅ አናውቅም ነገር ግን ሙሉ ቀን ለሊቱ ሙሉ ስንጨነቅ ውለን እናድራለን ግራ እንጋባለን ከፍተኛ የሆነ ግራ መጋባት ያጋጥመናል ይሄ ጥላውጊ የሚሰራው ነው ጭንቀቱን ከፍተኛ የሆነውን ጭንቀት የሚያመጣብን ሆን ብሎ ነው ምክንያቱም የሞት መንፈስ ስለሆነ ወደኛ ሲጠጋ ነፍሳችን ስለምትጨነቅ የነፍሳችን ጭንቀት ለአይምሯችን ስለሚተላለፍ አይምሯችን በከፍተኛ ሁኔታ ይጨነቃል ነፍሳችን ስትጨነቅ ስጋችንም አብሮ ይጨነቃል ለምን ነፍስና ስጋ አብሮ ስለተያያዙ መንፈስ የሞት መንፈስ ከሲኦል ስለሆነ ይሄ የጥላውጊ የሚጎተተው የሲኦል አጋንንት ወይንም የጨለማው አበጋዝ የመቃብር መንፈስ ወደ ነፍስ ሲጠጋ ነፍሳችን ትጨነቃለች ንከንዶ መንፈስ ቅዱስም ወደኛ ሲቀርብ እንደምንደሰተው ሁሉ ክፉ መናፍስት ክፉ አጋንንት በተናይ መተት ሲላክብን ወደኛ ሲጠጋ ነፍሳችን እጅግ በጣም ትጨነቃለች የሷ ጭንቀት ስጋችንን በከፍተኛ ሁኔታ ያስጨንቃል ግራ ይገባናል ይሄ በጣም ትልቁ ምልክት ነው ሌላው ነገሮች ይዘጋጉብናል ስራ እንቢለናል ነገሮች የምንሄድበት መንገዶች ሁሉ ዝግትግት ይላል ይሄን የሚያመጣው ለምን ነው ተስፋ እንድንቆርጥ ምክንያቱም ሰይጣን አጋንንት ሲሰራ በፕሮሰስ ስለሆነ የሚሰራው ተስፋ እንድንቆርጥ ዝምሮ ተስፋ ያስቆርጠንም የሆነች ምክንያት እየሰጠን ተስፋ እንድንቆርጥ ያደርገናል
كساندنكوب ساندناتا بكا سووتش انياسترلون غران دي غبا كفتنيونا چنقات انديز اندنچنق يادرغال موت موت متايس راسن اطفا اطفا يا مالت كفتنيا يونا تسا مقوت ب بيوت بنون منم ايتقنم عربام يمين عينت اساساسل انديزن يادرغال ايه يمنفسو اسرار نو سلا موت ماس بتدغاغامي بهلينا چلما مايت جمد مقابر مايت بتدغاغامي بهلمم بونم جمد مايت چلما مايت انزي نغروچ طلاوغي اند تلاكبن ملكتوچو ناچو سوستنيا تدغاغامي بتام وساي نغر ايه نو تدغاغامي دنگتنيا مسن ادغاوچ ماغاتم تدغاغامي مكينا بتدغاغامي بمكينا مغچف كموت مترف بتدغاغامي مسبر عطنت مسبر بتدغاغامي بمكينا لنغچ بلن بمكينا لتنش مترف اندي كفوق زلل زلل يمارت كدرجة مودق بإليتك بتدغاغامي مياز تنفاش ماتر دنگتنيا يرب همم بتاري بزو ساوچ اندتك امتو بزاو ست يالو ساوچ چالو اندتنيو تواتي يال تنسو ساوچ چالو كزاوالا اسكرينات شو سي مرمر يرب همم نبربت ارتاوك ام يمي اينات مكنياتي ست اچو بيتسر مانسطو يكابرال ايه يتلاوغي ملكتو نو دنگتنيا يلب همم يتلاوغي ملكتو نو تلاوغي تلاكا ست بلوساقا زو سويون عفنو يگرلوان عفنو يگرلوان بته دقاقامي لغيت لغيت تنفاش ماتن يمتافن سميت لغيت لغيت بته دقاقامي يمتافن يمتانك سميت النزي ملكتوش يتلاوغي ملاك ملكتوش ناج ملكتوش ناجو منغرلي بدنغت موجك كانو مولو لغيتو مو يتكشا مكبد يتلاوغي ملاك ملكتوش ناجو عرب تنيو يعني مكنيات برزكتو مالكس سلموت دداغمو ماورات لبتشام كساووشمغا بكلم بكم نغرم سلموت دداغمو ماورات صلوت ماستلات ساو مشش بتچنينت سلام ماطات دستا ماطات انزي منفسو يطلاوغي منفس يميساراچو سراوچ سلاونو انزي اراتو ملكتوچ طلاوغي اند تراكبن يمناوقبت ملكتوچ ناتشو تاديا ምንድነው መፍቴው ለዚህ ገጥላውጊ መንፈስ መፍቴው ምንድነው የሚለው እንመለከታገን የመጀመሪያው መፍቴው ቁጥር 1 መፍቴው ምንድነው ስንል ከላይ ያሉት ምልክቶች ከታዩን ወይንም ካሉብን እነዚህ ነገኳቹ አራት ነገሮች በአራት ነገሮችስ ብዙ ነገር ነግራቸዋለሁ እነዚህ ነገሮች ከታዩብን كتايوبن بفتنات منفساوي ارمجا موسد عالب منكات عالب وغنوشي بزوغيزي يمن ناستمرو بزوغيزي يمن نمكرو ايه يتلاوغي متت دقمت عينتلا بودا زال كفو منافس بثول الدولي جدوت عمسلا سلتاننو اندتناكو يمن ناستمرو نكو يمن لو نكتاتشو بيوت اندت نورنو نكتن بيوت نورن اكزيابيرن عملكن اكزيابير بسدن ادمي تتاكمن ملكام يلسج كسرع سرطن منغداتشن بكفو منافس سايب بلاش هيوتاتشن بكفو منافس سايب بلاش نسع وطن بكزيابير اندن نور نو هول جيزي يمن ناستمرو ስለዚህ ሁሉ ጊዜ ምልክቶችን سننናገር ምልክቶችን سنናስተምር እናንተ ወደ ራሳችሁ ይወት እየተመለከታችሁ ራሳችሁን እየገመገማችሁ መንቃት ይኖርባችኋል
ክርስቲያን ንቁ ነው መጽሐፍ ቅዱስም ንቁ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ዙሪያችሁን ይዞራል የተባለው ስለዚህ ንቁ ወገኖቼ ዘወትር የሚላክብን ሟርት የሚደገምብን ድግምት መተት ጥንቆላ ዘወትር የመናፍስትን ውጊያ ለማሸነፍ መንፈሳዊ እርምጃ ዘወትር መውሰድ አለብን ለጥላወጊ መፍትሄው በቀጥታ መንፈሳዊ እርምጃን መውሰድ ነው ከላይ የተነጋገርናቸው ምልክቶች ካሉብን ጥላወጊ ተልኮብናል ማለት ነው እንድንሞት በሚመቀኙብን ሰዎች እንድንኖር በማይፈልጉ ሰዎች በተላከብን የጥላወጊ ድግምት ወደ ሞት እየወሰደን እንደሆነ አውቀን መንፈሳዊ እርምጃ በፍጥነት መውሰድ አለብን ምንድነው መንፈሳዊ እርምጃው ጥላወጊና ማሸነፍ ምንድነው መንፈሳዊ እርምጃው ስንል ሁለተኛው ሐዋርያው ቅዱስ ጳውሎስ እንደዚህ ይለናል በአንደኛ ቆሮንቶስ በምዕራፍ 15 ከቁጥር 55 እስከ ቁጥር 57 እንደዚህ ይላል ሞት ሆይ መውጊያ የታለ ሲኦል ሆይ ድል መንሳት የታለ የሞት መውጊያ ኃጢአት ነው የኃጢአትም ኃይል ህግ ነው ነገር ግን በጌታችን በኢየሱስ ክርስቶስ በኩል ድል መንሳትን ለሚሰጠን ለእግዚአብሔር ምስጋና ይሁን ይላል ወገኖቼ የሞት ኃይል የሚደመሰሰው የሞት መውጊያ የሚደመሰሰው በጌታችን በኢየሱስ ክርስቶስ ኃይል ብቻ ነው ሞት ድል ተነስተዋል በጌታችን በኢየሱስ ክርስቶስ ሞት የሞት ኃይል የሞት መውጊያ ተሽሯል ተሽሯል የሞት መውጊያ ተደምስሷል ማለት ግን ምን ማለት ነው ስንል አንሞትም ማለት አይደለም ጌታችን ኢየሱስ ክርስቶስ የሞትን ኃይል ድል የነሳው ሁለተኛውን ሞት ነው የሲኦልን ሞት ነው ድል የነሳው በብሉይ ኪዳን ሰዎች ሲሞቱ ሁሉም ወደ ሲኦል ነበር የሚገቡት ሁለተኛውን ሞት ማሸነፍ አይችሉም ነበር አንደኛው ሞት የስጋ ሞት ወይንም ረፍት ይባላል ይሄ ማንኛውም የሰው ልጅ የማይቀርለት እዳው ነው የስጋው እዳ ነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ድል የነሳው ሁለተኛውን የሲኦልን ሞት ነው በእኔ የሚያምን ለዘላለም ይኖራል እንዳለ በእርሱ አምኖ በስጋው የሚሞት ሁለተኛውን ሞት የሲኦልን ሞት አያይም በሕይወት ወደሚኖርበት ወደ ገነት ወደ መንግሥተ ሰማያት ይገባል የመጀመሪያው ሞት የስጋ ሞት የሚደመሰሰው በጌታችን በኢየሱስ ክርስቶስ ጌታችን ኢየሱስ ክርስቶስ በዳግም ምጽአት ወደዚህ ምድር ዓለምን ያሳልፍ ሲመጣ ነው የዛን ጊዜ ሞትና ሲኦል ተጠቅልለው ወደ ገሃነም ይጣላሉ ስለዚህ ሞት ሆይ መውጊያ የታለ ብሎ የሚጠይቀው ገዛ ነው መውጊያ የታለ ምክንያቱም ሞት የተሸነፈው በጌታችን በኢየሱስ ክርስቶስ ነው ጌታችን ኢየሱስ ክርስቶስን በሕይወታችን ካልያዝነው ሞት ይሰለጥንብናል በቀላሉ ጥላወጊ ያሸንፈናል በቀላሉ ጥላወጊ ይገለናል ወገኖቼ ጌታችን ኢየሱስ ክርስቶስን በሕይወት መያዝ ከእንደዛ አይነት ክፉ መንፈስ እንድንድን ያደርገናል ጌታችን ኢየሱስ ክርስቶስን በሕይወታችን አጥብቀን እንይዘው ይገባል ጌታችን ኢየሱስ ክርስቶስን አጥብቀን በሕይወታችን የምንይዘው በምንድን ነው ስንል እለት እለት በመጸለይ ነው ዘወትን ወደ መድኃኒዓለም ወደ ኢየሱስ ክርስቶስ ሕይወትን ወደሚሰጠው የሕይወት ባለቤት ወደ ሆነው ወደ እርሱ አብዝቶ መጸለይ ነው አብዝተን ስንጸልይ
يتلاوغين يموت المنفس ناشن فال لبابنا كدوس داويت بمزمور مئراف حيولت تلي اندالة كقطران التلي بموت تلامكاكر انقوان بيد انت كرنيغان نهنا كفون عرفرا مندالة كرسوسن بيوتا تشنسنيس يموت تلا باللبت تلاما بهون بس بوتا هلو بكرات النغام مدال يموت حين عياشن فنم عياس فرانم سرزي كرسوسن بيوتا تشنسنيزي جبال بمن بسالوت بمن بسوم بمن بسجدت بمن بكدوس قران بكرسوس سغانا دم كرسوس ننيزو يقبانا جزان جزينو يموتن عين دلي مننسو تلاوغين دلي مننسو بنزاينت منفساوي تقباراتنو سن قرنو تلاوغي مناشنفو سن سالينو سن سغنو سن سومنو دلي مننسو بكرسوس بچانو كاربزيا ايه يموت منفس كسيون تغوتو توبن سماتشن تتغطو تدقمو بن تلقو بن براساتشن ننالفو عنيشلو منم نگر براساتشن معرف اندام عنيشلو خلو اين منفس براساتشن ننالفو عنيشلو مغنو تشي منفس عوي اغمجا لمنم عينيس قدعي اجيغوات عامت اقامينو اجيغوات عامت اقامينو ይሄ ጅግ በጣም ወሳኝ የሆነው ነው ቁጥር 2 ቁጥር 3 ቁጥር 3 ንሳ መግባት ነው ንሳ መግባት ነው ያ የሞትን መንፈስ አንድም የሚጎተተው ኃጢያት ሲበዛን ኃጢያት በእኛ ላይ ሲሰነጥን ሞት ይነክስብናል ስለዚህ ንሳ መግባት አለብን ወገኖቼ ንሳ የሚገባ ሰው በህይወት ይኖራል ወገኖቼ ንሳ የሚገባ ሰው እድሜ ይጨመርለታል ወገኖቼ ንሳ የሚገባ ሰው የሞት መንፈስ ያሸንፈው ንሳ መግባት ያስፈልጋል ንሳ የሚገባ ሰው ከእግዚአብሔር ጋር ይታረቃል ኃጢያቱ ይደመሰስለታል በህይወት ይኖራል ክፉ መንፈስ ከህይወቱ ይወጣል ስለዚህ ንሳ መግባት እጅግ በጣም መፍትሄ ነው አራተኛው የመጨረሻው ይሄ የጥላው ግድግምት መደምሰስ ስላለበት መሻር ስላለበት ዘወትን እንደምናውቀው ስንጸልይ ስንሰግድ ያምልኮ ህይወት ስናደርግ ሁሉ ጊዜ መርሳት የሌለብን ነገር መቀጥቀጥ ነው ዲያብሎስን መቀጥቀጥ አጋንንትን ሰይጣንን መቀጥቀጥ ያስፈልጋል ወገኖቼ ይሄ የድግምት መንፈስ የድግምት መተት መቀጥቀጥ አለበት ምን ቀጠቀጠው በመቁጠራ ነው ምን ቀጠቀጠው በጸበል ነው መቁጠራ ደግሞ ከጾም ጋር ከጸሎት ጋር ከስግደት ጋር አብሮ ሲሄድ ነው የሚሳራው ጸበልም ከጾም ጋር ከጸሎት ጋር ከስግደት ጋር አብሮ ሲሄድ ነው የሚሳራው ስለዚህ በጣም ይሄንን የጥላውጊ መንፈስ ካላየናቸው ምልክቶችን ካየን በህይወታችን ወዲያውኑ መቀጥቀጥ መጀመር አለብን በህይወቴ እንደሞት የተላከ ጥላውጊ መንፈስ በጌታችን በኢየሱስ ክርስቶስም ተይዛል በቅዱስ ስላሴ ስም ታስራል በእኔ ህይወት ላይ ስልጣን የለም በድንግል ማርያም ስም ባያሉ መልአክ በቅዱስ ሚካኤል ስም ስልጣንን ተሽሯል ኃይል የፈረሰውን በኢየሱስ ክርስቶስ ስም እያልን እየቀጠቀጥነው ዘወትር ካሰርነው በህይወታችን ይሄ የጥላውጊ መንፈስ እንዳይሰራ ያደርጋል መጋደላችን ዘወትር እየበረታ ሲመጣ የክፉ መንፈስን ኃይል እናሸንፋለን ምን ጋደለው በራሳችን አቅም አይደለም በእግዚአብሔር አቅም ነው በእግዚአብሔር ኃይል ነው ስለዚህ ዘወትር እንጋደል ያስፈልጋል ማለት ነው ጌታችን ኢየሱስ ክርስቶስ የህይወትን መንፈስ ይስጠን የጥላውጊን ድግምት የሞትን መንፈስ እግዚአብሔር አምላክ ህይወታችን ይደምስስልን አሜን ያስተማረን የመከረን የገሰጸን የቅዱሳን
أملاك يئنام أملاك زيابير سمو يتمسك جنيون أمين يكوينو.